ሰላም ሰላም እንዴት ናችሁ ሙለር ነኝ በዛሬው ቪዲዮ በጣም ተቃሚ ነገር እየላችሁ ቀርቤያለሁ በመግቢያው ላይ እንዳያችሁት ክሮምን ስትጠቀሙ ለተጠቀማችሁ የሚገቡ በጣም አሪፍ የሆኑ አምስት ቤስት የክሮም ፊቸሮችን እየላችሁ ቀርቤያለሁ ማለት ነው እነዚህን ፊቸሮች ስትጠቀሙ በጣም አጠቃቀማችሁን ቀለል ያደርግላችኋል እንዲሁም ደግሞ ከሴፍቲ አንጻርም እንዲሁም በጣም ፋስት የሆነ ነገር ነው የምታገኙት እና አክቹአሊ አምስት ብቻ አይደለም ቦነስ ቲፕ ማስቀምጥላችኋለሁ ቦነስ ቲፕ ላይ አስቀምጥኩላችሁ ደግሞ ብዙዎቻችሁ እንደምትወዱት እርግጠኛ ነኝ ስለዚህ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ እሺ አሁን ቀጥታ ወደ መረጃው ስንገባ አንድ ነገር ኳችሁ አምስት ነው ይጅላችሁ የመጣሁት እነዚህን አምስቶች ግን በደረጃ አይደለም ያስቀምጥኳቸው ጀስት ቁጥር ለማስያዝ ነው እንጂ ጀስት ሁሉም ተቃሚ ነገር ናቸው ስለዚህ ዝም ብላችሁ አምስቱ ነገሮች ይሁንና መጠቀም ትችላላችሁ በተለይ እንደምትወዷቸው እርግጠኛ ነኝ ማለት ነው ስለዚህ አሁን ቀጥታ ወደ ክሮም ብራውዘር ገባለሁ እና አንደኛ ላይና ጀስት እኔ ሁሌ የምጠቀመው ነገር ቢኖር የክሮም አዲሱ ፊቸር ነው ይሄ ነገር ምንድነው ትራንስሌት ነው እዛው ክሮም ላይ ብራውዘር ላይ ማለት ነው አዲስ ትራንስሌት ታብ መጥቷል ይሄ ትራንስሌት ታብ ምንድነው የሚጠቅመን አንድ ዌብ ፔጅ ላይ በንገባ ብራውዘር ወይም ደግሞ ዌብሳይት ላይ በንገባ ያን ዌብሳይት የሚያወራው ነገር ባናቅ ወይም ደግሞ እንግሊዘኛ ባናቅ ወይም ደግሞ አንዳንዴ በፈረንሳይኛ በጀርመንኛ ምናምን ነገር ይመጣል ስለዚህ ያን ዌብሳይት ባለማወቃችን ምክንያት እንወጣለን ነገር ግን እዛው ዌብሳይት ላይ ሆነ ትራንስሌት አድርገን ወደ ምንፈልገው ቋንቋ አማርኛ ማለበት ወደዛ አድርገን መጠቀም እንችላለን ለምሳሌ አሁን አንድ ብራውዘር ላይ ወይም ደግሞ አንድ ዌብሳይት ላይ ልግባ እዚህ ጋር ለምሳሌ አሁን ዝም ብዬ አሁን አንድ ነገር ሰርች ላድርግና ይመጣልኛል እንደዚህ አሁን ይሄ ይመጣልኝ ወይ እንግሊዘኛ ነው ወይ ደግሞ ሌላ ቋንቋ ነው እንበል እና ያን ቋንቋ ደግሞ እኛ እናቀው ስለዚህ እኛ እንዲገባን ወይም ደግሞ እኛ ወደ ምናቀው ቋንቋ ለመቀየር እዚች ጋር 3 ነጠብጣብ አለች እሷን እንጫናለን ከዛም በኋላ እዚህ ጋር ስንሄድ ትራንስሌት ሚል ይመጣላችኋል ይሄ ምናልባት ካልመጣላችሁ የግድ ክሮም ብራውዘራችሁን አፕዴት ማድረግ አለባችሁ አዲስ ላይ ነው ያለው ስለዚህ ትራንስሌት ምትሏን አንዴ እጫናለሁ የዛን ሰዓት ለምን ያደርግልኛል ይሄው እንደምታዩት ከስር አዲስ ታብ ከፍቶልኛል አሁን ወደ አማርኛ ቀይሮልኛል እንደምታዩት ቀደም በእንግሊዘኛ ነበር እንዳለ አሁን ታቡ እንዳለ ወደ አማርኛ ተቀይሯል ማለት ነው ስለዚህ ያልገባነን ነገር እንደዚህ አድርገን ትራንስሌት ማድረግ እንችላለን ለምሳሌ አሁን እንግሊዘኛ ላይ አድርገውና ዌብሳይት ላይ ገባ አሁን ለምሳሌ ከላይ አንደኛ የመጣልኝን የPayPal ሰርቪስ ዌብሳይት ላይ መጣ እንደዚህ አይታችኋል በእንግሊዘኛ ነው አሁን ቀጥታ የቀደማ 3 ነጥብና ነካለው ከዛም ትራንስሌት ምትሏን ስትጫን እንደምታዩት አሁን ሎድ ያደርግና ወደ አማርኛ ይቀየርላችኋል ማለት ነው እና ብዙ ቋንቋዎች አሉ 3 ነጥብ ጣማን ነክታችሁ ሞር ላንጉጅስ ብላችሁ ብዙ ቋንቋዎችን መምረጥ ትችላላችሁ አሁን እኔ በእንግሊዘኛ መጥቶልኝ ወደ አማርኛ ቀየረው ነው ምናልባት ደግሞ መተጠቀሙት የከፈታችሁ ዌብሳይት በአረብኛ ወይ ነው ነገር ከሆነ እንደዚህ አድርጋችሁ ወደ እንግሊዘኛ ቀየራችሁ መጠቀም ትችላላችሁ ይሄ አንደኛና አመይ በጣም በብዛት የምጠቀመው እናንተም ተጠቀማላችሁ ብዬ ማስበው ነው ሌላኛው ነገር ደግሞ ሁሌም አዲስ ነገር ከመጣ አዲስ ከመጣ ጀመር ሁሌም የምጠቀመው ነገር ቢኖር ግሩፕ ታብ ነው ግሩፕ ታብ ማለት ለምሳሌ አንድ ታብ ከፈታችሁ ለምሳሌ እኔ አውለውበት አሁን አንድ ታብ ይባላል ይሄኛው ማለት ነው ተጨማሪ ታብ ደግሞ እዚህ ጋር ሌላ ለምሳሌ አሁን የራውተር ሴታፕ ፔጅ ሊሆን ይችላል እነዚህን ታቦች አንድ ላይ ማድረግ ብፈልግ ምንድነው ማድረገው አዲስ ክሮም ፊቸር ያመጣው ነገር ቢኖር ምንድነው አንድ ላይ ማድረግ ትችላላችሁ ለምሳሌ አሁን ይሄኛውን ጫና አድርጌ ይዘዋል ይሄኛው አሁን መጠቀምበትን ታብ ጫና አድርጌ ይዘውና ወደ ሌላኛው ታቤ ሳስጠጋ ግሩፕ ያደርግልኛል እንደምታዩት አሁን ስከፍተው ግሩፕ አድርገውልኛል ማለት ነው ሌላም መጨመር ስፈልግ ደግሞ እንደዚህ ጫነውና ወደዛ ስመልሰው ወደዛኛው ወደ ታቡ ስመልሰው 3 ግሩፕ ይሆንልኛል ማለት ነው ይሄ ደግሞ የሚጠቅመን እንደምታዩት 3 ታብ ነው ባንዴ ያስቀመጠልኝ ይሄ የሚጠቅመን ደግሞ አንዱ ታብ ላይ በገባ ወደ ሌላኛው ታብ ለመቀየር እዚህ ጋር እንደምታዩት ከስር አዲስ ነገር መጥቶልኛል 3 ነው ያለው ወደ አንዱ እንደዚህ ያደረኩ እየቀያየርኩ መጠቀም እንችላለሁ በቀላሉ ማለት ነው እንደምታዩት ሺፍት ያደረኩ ቀላሉ መጠቀም ይችላሉ ይሄ ነገር ደግሞ በሁለተኛ ደረጃ አስቀምጥኩት እናንተም ሁለት ተጠቀሙት የሚገባ በጣም ቤስት ፊቸር ነው ማለት ነው ሶስተኛው ነገር ቢኖር ደግሞ አድስቱ ሆም ስክሪን ነው ብዙቻችሁ ይሄ ነገር ላታቆት ትችላላችሁ አድስቱ ሆም ስክሪን ማለት በርግጥ ቆይቷል የሆነ አንድ ዌብሳይት በገባ ለምሳሌ ትዊተር ወይ ፌስቡክ ላይ ወይ ዩቲዩብ ላይ በገባ ያን ዩቲዩብ በስልኬ ላይ መጫን ሳይጠበቅብኝ ስልኬ ላይ አፑን ኢንስታል ከፕሌይ ስቶር ሳላወርደው በቀላሉ እንደ አፕሊኬሽን ከክሮም መጠቀም ይችላሉ ለምሳሌ አሁን አንድ ዌብሳይት ላይ ገባ ለምሳሌ ፌስቡክ ላይ ብሆን ልክ ፌስቡክ ላይ ያያለው እዚች ጋር 3 ነጠብጣባ ነጫናለሁ ይቀድማል 3 ነጠብጣባ ነጫናና እዚች ጋር አድ ቱ ሆም ስክሪን ይላል ልክ አድ ቱ ሆም ስክሪን ምትሏን ስትጫኑ እንደምታዩት አድ ቱ ሆም ስክሪን ሊያረጋላችሁ ስም ወይም ደግሞ የሆነ ነገር ይጠይቃችኋል ሎድ ያረጋና እናንተ መጠቀምበትን ሆም ስክሪን ኔም ይጠይቃችኋል እንደምታዩት በራሱ ስም ይሁን ከዛም አድ ለዋለሁ የዛኔ እንደምታዩት ፌስቡክ ሃስ አድ ቱ ዩ ሆር ስክሪን ይለኛል ልክ ከክሮም ሰወጣ እዚህ ጋር እንደምታዩት ፌስቡክ በቀላሉ ባጭሩ እንደ አፕሊኬሽን አይደለም ነገር ግን እንደ አፕሊኬሽን በቀላሉ ይመጣልኛል ልክ እሱን ስጫነው ምንም አይነት አፕ ሳላወርድ እሱን ታብ ብቻ ወይም ደግሞ እሱን ፔጅ ብቻ ይከፍትልኛል ስለዚህ አንዳንዴ ስልካችሁ ስቶሬጅ የሞላ አፕሊኬሽን መጫን ላልቻላችሁ ይሄኛውን በመጫን በቀላሉ መጠቀም ትችላላችሁ ማለት ነው
እና አራተኛው ነገር ቢኖር በክሮም ላይ በብዛቻ ማወቅ ያለባችሁ ቢዬ ማስቦ ነገር ቢኖር ሴፍ ብራውዚንግ ነው። ሴፍ ብራውዚንግ ማለት አንዳንዴ ክሮም ላይ ስንጠቀም ማይሆኑ ዌብሳይቶች ላይ ልንገባ እንችላለን። ምናልባት ቫይረስ ያለባችሁ ሊሆን ይችላል ወይም ደግሞ ሃከሮች የላኩላችሁ ዌብሳይት ሊሆን ይችላል። ስለዚህ እነዛን ዌብሳይቶች በቀላሉ ለማወቅ ምን ማድረግ አለባችሁ? 3 ነጥቦችን ትጫናላችሁ። ከዛም ወደ ሴቲንግ ትገባላችሁ። ወደ ሴቲንግ ገባችሁ በኋላ ወደ ላይ ስታረጓት እዚች ጋር ፕራይቬሲ ኤንድ ሴኩሪቲ ይላል። ፕራይቬሲ ኤንድ ሴኩሪቲ ስትጫኑ ሴፍ ብራውዚንግ ይላል። ታቻል ሴፍ ብራውዚንግ ይላል። እሱን ተጫኑና አሁን እኔ ኖርማል ስታንዳርድ ፕሮቴክሽን ላይ ነኝ ያለው። እናንተ ኖ ፕሮቴክሽን ላይ ሊሆን ይችላል ምናልባት ማለት ነው። ስለዚህ ኖ ፕሮቴክሽን ላይ ከሆነ ወይ ኢንአርሲድ ፕሮቴክሽን ወይም ስታንዳርድ ፕሮቴክሽን ላይ ማድረግ አለባችሁ። ምክንያቱም አንዳንድ ዌብሳይቶች አሁን ምናልባት ብዙዎቻችሁ አስተውላችሁ ሊሆን ይችላል የሽልማት ምናምን ነገር ይያሉ ብዙ ዌብሳይቶች ይመጣሉ። ስለዚህ ከነዛ ዌብሳይቶች ራሳችን መጠበቅ የምንችለው ስታንዳርድ ፕሮቴክሽን ወይም ደግሞ ኢንሃንስድ ፕሮቴክሽን ላይ ካበራን ብቻ ነው። ስለዚህ እንደዛ ስናደርግ ወደ ዌብሳይት ላይ ይሄድን ይያለ በቀላሉ ይሄ ዌብሳይት አደገኛ ነው ብሎ ከላይ ይነግረናል። ለምሳሌ አንድ ፔጅ ላይ ቢሆን ለምሳሌ እዚህ ጋር አንድ ዌብሳይት ላይ ቢኖር እዚች ጋር በቃ ተጠቆምኳችሁ ቦታ ላይ ሴኩር እንዳለውነ ምናምን ነገር ይነግራችኋል። ስለዚህ በቀላሉ የፊሺንግ ሳይቶችን በቀላሉ ማወቅ ትችላላችሁ ማለት ነው። አምስተኛው ደግሞ ምናልባት እንዳደረሳችሁ ልታቆጥ ተሽላላችሁ ኢንኮግኒቶ ብራውዚንግ ይባላል። ይሄ ኢንኮግኒቶ ብራውዘር ማለት አንዳንድ ብራውዘሮች ምን ያደርጉታል ፕራይቬት ብራውዘር ይባላል። ልክ እሱን ለመጠቀም ከፈለጋችሁ ገብቼ ላሳያችሁ 3 ነጥብጣውን ተጫናላችሁ ኒው ኢንኮግኒቶ ታብ ይላል። ይሄን ከነካው ምናልባት ይሄ ስክሪን ሪከርደር ሊቆም ይችላል ወይም ደግሞ አያሳያችሁም በጣም ሚስጥረኛ ብራውዘር ስለሆነ ማለት ነው። ልክ ኒው ኢንኮግኒቶ ብላችሁ ስትገቡ አጠቃላይ በዛ ብራውዘር ላይ ኖርማል እንደዚህ የሚከፍትላችሁ ነገር ግን እዚህ ውስጥ ገብታችሁ የምታደርጉት ነገር እንዳለ ክሮምም አይመዘግበው ማንንም የናንተ ሚስጥር አያይም ማለት ነው። ስለዚህ በነጻነት እዚህ ብራውዘር ላይ ገብታችሁ የምትፈልጉት ነገር ሰርች አድርጋችሁ ካገኛችሁ በኋላ መውጣት ትችላላችሁ። ማንንም የናንተን ሳይት አያይም ማለት ነው። ስለዚህ እዚች ጋር ኒው ኢንኮግኒቶ ታብ ይላል። እሱን ተጫናችሁ መጠቀም ትችላላችሁ። እኔ ያላሳየዋችሁ ልክ ይሄን ብነካው ለእናንተ ሪከርደሩ አያሳየም ምክንያቱም ፕራይቬት ፕሌስ ስለሆነ ማለት ነው። እና ቦነስ ያልካችሁ ጋር ሲመጣ ቦነሱን በርግጠኝነት ትወዱታላችሁ። ብዙዎቻችሁ አንደኛው ቦነስ ማለት ነው ብዙዎቻችሁ ብራውዘር ስትጠቀሙ ወይ ደግሞ የሆነ ነገር ስትጠቀሙ ዳርክ እንዲሆንላችሁ ትፈልጋላችሁ በዳርክ ቲም እንዲመጣ ትፈልጋላችሁ። ይሄንም ደግሞ ክሮም ብራውዘር አጥቋቶ ይዟል። ይሄን ለመጠቀም እንደምታደርጉ 3 ነጠብጣብ አለች እሷን ትጫናላችሁ። ከዛም ሴቲንግ ይላል ሴቲንግ ትጫኑና ወደ ላይ ታረጋላችሁ። ልክ ወደ ላይ ስታደርጉ እዚች ጋር እንደምታዩት ቲም ይላል። ልክ ቲም ቱናን ስትጫኑት 3 አይነት አማራጭ ያመጣላችኋል። አንደኛው ሲስተም ዲፎልት ነው ሁለተኛው ላይት ሶስተኛው ዳርክ ነው። ሲስተም ዲፎልት ማለት ስልኬ ምናልባት አንዳንዴ ባትሪ ሴቨር ሞድ ላይ ሳደርገው ክሮም ብራውዘር አውቶማቲካሊ ይሄን ብራውዘር ወደ ዳርክ ሞድ ይቀይረዋል ማለት ነው። ላይት ደግሞ አሁን ያለውበት ላይት ነው። ዳርክ ደግሞ በዳርክ ሞድ ለመጠቀም ነው። ስለዚህ ዳርክ ሞድ ሳደርገው እንደምታዩት ብራውዘሩ ወይም ደግሞ አፕሊኬሽኑ በጥቁር ሆኗል ማለት ነው። በጣም ደስ ይላል። ስለዚህ ማታ ማታ ለተጠቀሙ ስትሉ ሊሆን ይችላል ወይም ደግሞ ብዙዎቻችሁ ዳርክ ሞድን ተወዳላችሁ እንደዚህ አርጋችሁ መጠቀም ትችላላችሁ ማለት ነው። እና እንደ ቦነስ ደግሞ ተጨማሪ ሁለት ነገሮች ልንገራችሁ። አንደኛው ምናልባት ለታቆት ይችላል ይሄን ብዙም አላብራራላችሁም ዲስክቶፕ ሳይት ነው። አንዳንዶቻችሁ አሁን በስልክ ላይ ብራውዝ ማድረግ ማንችላችሁ ዌብሳይቶች አሉ። እነዛ ነው ዌብሳይቶች ምን እናረጋለን እዚች ጋር ዲስክቶፕ ሳይት ይላል። እሱን እናበራና እንደምንፈልገው እንደ ኮምፒውተር አርገን ስልካችንን መጠቀም እንችላለን። ሌላኛው ነገር ደግሞ ላይት ሞድ ነው። ክሮም ላይት ሞድ አለው። ላይት ሞድ ማለት የምንጠቀመው ብራውዘር ፋስት እንዲሆን ወይም ደግሞ ብሩ ብዙም እንዳይበላብን ከፈለግን ላይት ሞድን ማብራት እንችላለን ማለት ነው። እዚህ ጋር እንደምታዩት ላይት ሞድ ይላል። ወደ ላይ ስናደርገው ላይት ሞድ ይላል። አሁን ኦፍ ላይ ያለው ልክ እቺን ኦን ካደረጋችሁ በኋላ ካሁን በኋላ ሎድ የምታደርጉት ዌብሳይት ሆነ ማንኛውም ነገር በጣም ፈጣን ይሆናል። ያን ያህልም ደግሞ ስሙዝ የሆነ ኮኔክሽን የምታገኙት በጣም ማለት ነው። ስለዚህ እነዚህ ነገሮች ተጠቅመዋችሁ ሁሉንም እንደምትወዱት ተስፋ አድርጋለሁ። ከቦነሱ ጋር በአጠቃላይ ወደ 8 የሆነ የክሮም ፊቸሮችን ይዤላችሁ የመጣሁት እንደምትወዱት ተስፋ አድርጋለሁ። ቪዲዮውን ከወደዳችሁ ላይክ፣ ለቻናላችን አዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ እንዳትረሱ። በቀጣይ ጠቃሚ ነገር ይዤላችሁ ቀርባለሁ። ያልገባችሁ ወይም ደግሞ እንዲሰራላችሁ የምትፈልጉት ነገር ካለ ኮሜንት ላይ አስቀምጡልኝ። ይመቻችሁ። ባይ።